አሰላሙ አለይኩም ራህመቱላሂ ወበረካቱ እንዴት ናችሁ ደህና ናችሁ እኔ በጣም ደህና ነኝ እንኳን በሰላም በድጋሚ ተገናኘን እናንተ ጋር እንዴት ነው ጤንነታችሁ ቤተሰብ ስራ ሁሉ ነገር መልካም አላህ በያላችሁበት ይጠብቃችሁ የዛሬ ቪዲዮአችን ስለ ሻይ ነው የሻይ ጥቅሞችን ሻይ ሲበዛ ምን ያህል ጠጣ ነው በዛ የሚባለው ጉዳቱ ምንድን ነው እነማን ባይጠጡ እየተመከረ ነው ና ባጠቃላይ ስለ ሻይ ትንሽ ላካፍላችሁ ፈልጋለሁ እንደምትጠቀሙበት ተስፋ አድርጋለሁ ሻይ እንግዲህ የማይጠጣ ሰው ይኖራል ብዬ ላሰበም ቡናም ከሆነ ይቀራረባሉ ትንሽ ካፊኑ ከቡና የሻዩ ወረድ ይላል እንጂ የተቀራረበ ጥቀማላቸው ሆኖም ግን ዛሬ የሻይ ነው የምናውራው ይህንም ቪዲዮ ጠቃሚ ነው ጥሩ ነው ብላችሁ ካሰባችሁ ከወደዳችሁት ላይክ አድርጉልኝ በፈቃደኝነት ማለት ነው ደስ ካላችሁ ወደ ጥቅሙ እንገባለን ከጥቅሙ ቀጥሎ ደግሞ ጉዳቱና እነማን መጠጣት የለባቸውም የሚለው እንሄዳለን በቀደም ተከተል ነው የጻፍ ኩታ አላችሁ ብዬ ተስፋ አደርጋለሁ ወደ ጥቅሙ እንገባለን ማለት ነው እና ማለት ፈልገው ነገር አንድ ነገር በመጨረሻ ላይ አንድ የምነግራችሁ ነገር አለ ባላ ፍቃድ ተጠቃሚ ትሆኑበት አላችሁ ብዬ ስላሰብኩ ነው እስከ መጨረሻ ተከታተሉኝ መጨረሻ ላይ የምለውን ነገር ከሰማችሁም ትክክል ነሽ ብላችሁ ኮመንት ስር ጻፉልኝ ወደ ጥቅሞቹ ንግባ አሁን በአንደኛ ደረጃ ግሪን ቲ ቢሆን የተመረጠ ነው አረንጓዴው ቲ ከቀይ ቲ ወይንም ይሄ ከጥቁሩ እኛ በተለምዶ የምንጠጣው ይሄ ቀዩ ቲ ሻይ የበለጠ አረንጓዴው ሻይ ቢሆን የተመረጠ ነው ይባላል ና ከቻላችሁ አረንጓዴው ሻይ ለመጠጣት ሞክሩ ከዛ በኋላ እንግዲህ ጥቅሞቹ ትንሽ ይበላለጣሉ አረንጓዴው ሲሆን የበለጠ ጥቅሙን የያዘው አረንጓዴው ነው ምንም ችግር የለውም ያኛውም ቢሆን የግድ ጠጡ ሳይሆን ከተቻላችሁ አረንጓዴ ሻይ ብታዘወትሩ የበለጠ ነው ለበለጠ መረጃ እናንተም አንብባችሁ ማግኘት ትችላላችሁ ጥቅሙ አንደኛ የተለያዩ በሽታዎች እንዳያጠቁን አንዳንድ ሰው ዝም ብሎ ጉንፋንም ትናንሽ ነገሮችን መቋቋም አይችልም ቶሎ ቶሎ ያመናል ቶሎ ቶሎ ይደክመናል እና ለዛ ነገር ኢሙን ሲስተማችንን ቡስት ለማድረግ ወይንም በሽታዎችን እንድንቋቋም ቶሎ እንድንድን የማድረግ እድሉ ሰፊ ነው ሳይ በዛ ከበዛ እንደዛውም ጉዳት አለው በሁለተኛ ደረጃ ከተለያዩ የካንሰር በሽታዎች እንድንጠበቅ ያደርገናል በተለይ አረንጓዴ ሻይ ማለት ነው ሌላኛው ከድንገተኛ የልብ በሽታ ከስትሮክ ከልብ በሽታዎች እንድንከላከል ወይንም ቀድመን እንድንጠነቀቅ ይረዳናል ማለት ነው ሌላኛው መጥፎ ኮልስትሮል ወይንም አስጠይ የሆኑ ሼፖች ይሄ ጀርባችን አካባቢ ቦርጫችን አካባቢ መጥፎ የሆኑ የተከማቸ ፋትን ለማቃጠል ጥሩ ሼፕ እንዲኖረን ባድ ኮልስትሮልን የማስወገድ እድሉ በጣም ሰፊ ነው በመጠኑ ሲሆን ከበዛ እንደዛው የተለያዩ ጉዳቶች ያስከትላሉ ጉዳቶቹን እና ያኛውን እነግራችኋለሁ ማለት ነው ሌላኛው አጥንታችን እንዲጠነክር የጥርሳችን ውበት እንዲጠብቅ የአፍጠረንን አንቲ ባክቴሪያ ነው እና ባክቴሪያ አፋችን ውስጥ ሲከማች አፋችን ይሸታል እና ይሄ ባክቴሪያ መጥፎ እና ጥሩ ባክቴሪያ አለ ይሄ አፋችንን የሚያሸተውን ነገር የማስወገድ ና ጥሩ ፈገግታ እንዲኖረን ያደርግልናል ማለት ነው በነገራችን ላይ በዚሁ አጋጣሚ በኋላ ላይ እንዳረሳ ሻይ ጠጥታችሁ ወይም ካፊን ያለው ነገር ቡናም ሊሆን ይችላል ጠጥተን ጥርሳችንን መፋቅ የለብንም ወዲያውኑኑ ማለት ነው ወዲያውኑኑ ጥርሳችንን የምንፍቅ ከሆነ የጥርሳችን እንዲያንጸባርቅ የሚያደርገው ይሄ የጥርሳችን ሴራሚክ እንዲያንጸባርቅ የሚያደርግ በተፈጥሮ የተሰጠን ነገር አለና ያንን አንጸባራቂ ነገር ወስዶብን ይሄዳል ሻይና ቡና ከጠጣም በኋላ የምንፍቀው ከሆነ ጽድት ያደርገውና ጥርሳችንን የተፈጥሮ ውበቱን ይወስድብናል ስለዚህ ትንሽ ሰላሳ ደቂቃ እንደዚህ ቆይተን ብንፍቅ የተመከረ ነው ሌላኛው አንቲ ኦክሲደንት ነው ቫይታሚን ሲ ቫይታሚን ኤ እና የተለያዩ ቫይታሚኖች ና ሚኔራሎች አሉት ማለት ነው ሌላኛውና በጣም ደስ የሚለው ነገር ደግሞ አንዳንድ ሰዎች ምግብ አይፈጭልንም እንበላለን ተዘፍዝፎ እዛ ቁጭ ይላል በጣም ይከብደናል እና ዳጅሲናችን እንዲቀላጠፍ ቶሎ ተፈጭቶ ጨጓራችን ቅልል እንዲለን ያደርግልናል ትልቁና ደግሞ ሁላችንም የምንፈልገው የቆዳ ውበትን ቆዳችን ዲሀይድሬት እንዳይሆን ጥሩ ድርቀት እንዳይኖረውእና ጥሩ ይዘት እንዲኖረው ቆዳችንን ያደርግልናል የሻይ ቅጠል ክሬሞች አሉ የሻይ ቅጠል ሻምፖዎች አሉ ለቆዳ ለፎረፎር ለሚያሳክከን ጭንቅላት ሁላ ትልቅ ሚና አለው እንደውም ከጠጣም በኋላ የተረፈውን ይሄ ባግ ያለውን ሻይ ቅጠል ጸጉራችንን ብንቀባው ለቆዳችን ጤንነት ለጸጉራችን ጤንነት በጣም ጥሩ ነው የተወሰኑ ሰዎች ላይ ቡጉር የማስወጣት ሻይን የሚያበዙ ሰዎች ቡጉር ሁላ የማስወጣት ነገር አለው የቡጉሩ ነገር የተወሰኑ ሰዎች ላይ ነው በጣም በርካሳ ሰዎች ላይ አይከሰትም ግን የተወሰኑ ሰዎች ላይ ይሄ ነገር ሊወጣ ይችላል እሱን ማየት ይቻላል በጣም ቀላል ና የሚያስከፋ ወይም የሚያስፈራ ችግር አይደለም እና እነዚህን ይመስላሉ የጤና ጥቅሞቹ ከተለያዩ ካንሰር ለመጠበቅ ከድንገተኛ የልብ በሽታ እና የመሳሰሉትን የጤና ጥቅሞች አሉት በዛ የሚባለው ምን ያህል ስንጠጣ ነው ወደሚለው ስናልፍ ደግሞ ከሶስት እስከ አምስት ብርጭቆ በቀን የሚጠጡ ሰዎች ብርጭቆ ስላችሁ ትላልቁ ኩባያ ሳይሆን በካፕ ነው የተለካው ሜጀር የተደረገው ካነበብኩት ቦታ በካፕ ነው እና በመካከለኛው ብርጭቆ ከሶስት እስከ አምስት ሲሆን በዛ አይባልም ከዛ በላይ የምትጠጡ እህቶች ወንድሞች ካላችሁ እንግዲህ መቀነት ያስፈልጋል አንዳንድ ሰው በጣም ሻይ የሚጠጣ ሰው አለ ና እንደዛ ነው መጠኑ ያንን ያህል ቢሆን የተመረጠ ነው የሚያስከትለው ጉዳት ደግሞ በተለይ በተለይ የደም ማነስ ካለባችሁ አንዳንዴ ቁጭ ብለን ስንነሳ ይዞርብናል ይጨለምብናል በጣም ሄዴክ ራስ ምታት ያስቸግረናል ና ይሄ ከሱ ብዛት ሊሆን ይችላል ሀይ የሆነ ካፊን አለው ሻይ የራስ ምታት ሊያመጣ ይችላል የማዙር ስሜት ሊያሰማን ይችላል የደም ማነስ አይረናችንን ልው የማድረግ ችሎታ አለው ና አይረናችን ትክክለኛ ቦታ እስኪመለስ ድረስ ቀጠን ያለ ሻይ በትንሹ ልንጠጣ እንችላለን እንደ በፊቱ ግን አዘውትረን ባንጠጣ የተመረጠ ነው ምናበዛ ከሆነ ደግሞ ኩላሊታችን ስራ ያበዛበታል ጫና እንዲበዛበት ያደርግና ኩላሊታችንን በተዘዋዋሪ እንዲደክም ሊያደርግ ስለሚችል ቡናም ሆነ ሻይ በመጠኑ ብናደርግ የተመረጠ ነው መጠጣት የተከለከሉ ሰዎች እና ናቸው ደማነስ ያለባቸው ሰዎች ነብሰ ጡር የሆኑ እህቶችና እናቶች ባይጠጡት ወይንም በጣም ቢቀንሱት የተመከረ ነው ህፃኑ ላይ ጉዳት ህፃኑ ላይ ወይ የማድከም ወይንም ደግሞ ያለ ጊዜው የመውጣት ነገር ሊያስከትል ስለሚችል ባይጠጡት የተመረጠ ነው በወተትና በስኳር ስናደርገው ደግሞ በተለይ ከአስር ሰአት ወይም ደግሞ ከአስር ሰላት በኋላ ወይንም በአራት ሰአት ነው የሚባለው እንዳጎጣጠራችሁ ማየት ትችላላችሁ መሸት ሊል ሲል ግን ሽፋን ጠጣ የተመረጠ ነው በተለይ በተለይ ሻይ ቡና ጠጥታችሁ እንቅልፍ የማይመጣላችሁ የእንቅልፍ ችግር ካለብን እንቅልፍን ለመከልከል ወይንም እንዳንተኛ የማድረግ እድሉ በጣም ሰፊ ነው ትንሽ ነገር እንቅልፍ የሚከለክለው ሰው አለ ና እኔ አሁን ለምሳሌ ከጠጣ ምንም ችግር የለብኝ ምተኛለው አንዳንድ ሰው ሻይ ቡና ጠጥቶ እንቅልፍ አይተኛም ስለዚህ ጉዳቱ በተዘዋዋሪ እንቅልፍ ካንተልኛን ደግሞ ሌላ ጉዳት ነው የሚያስከትልብንና ማታ ማታ ባንጠጣ የተመረጠ ነው እንግዲህ ይህንን ይመስላል የተከለከሉ ሰዎች አሁንም የልብ ድካም ያለባቸው ና የልብ ችግር ያለባቸው ሰዎች የኩላሊት ችግር ያለባቸው ሰዎች ካፊን ያለበት ነገር ባያበዙ እየተመከረ ነው ከጥጣም በኋላ ጥርሳችንን ባነፍቅ ና ይህንን ይመስላል ጥቅሙን በጣም በርካታ ናቸው የተወሰነውን የጻፍኩላችሁ በመጨረሻ አንድ ነገር እላችኋለሁ ያልኩት ነገር አለ እስካሁን ከኔ ጋር እህቶቼ አላህ ይጠብቃችሁ ግን ከርእሱ ጋር ባይገናኝ ስልካችን አጠቃቀማችን ምናልባት ሰላሳ አመት ሀያ አምስት አመት እስከ አርባ አመት ሊሆን ይችላል እድሜያችን እዚህ መካከል ሊሆን ይችላል ያለ እድሜያችን አይናችንን እንዳናጣ ለዛሬ ምንም ላይታወቅ እንችላል ትንሽ አይናችንን ሊደክመን ወይም ውፍ አይኔን አቃጠለኝ አይኔን በላን ብለን ብቻ ልንተወው እንችላለን ያኔ ግን ያለ እድሜያችን አይናችን ችግር ሲያመጣብን የተለያዩ የአይን ካንሰሮች አሉ አይንን ያለ እድሜ ማጣት አለ የአይን ችግር አለ ለዛሬ አይታወቀንም እና ስልክ ላይ ከሀያ ደቂቃ በላይ ዝም ብለን አትኩረን የምናይ ሰዎች አንደኛ ስልካችሁን ስታዩ ያላችሁበትን ቦታና የስልካችሁን ላይት አስተካክሉ ብርሃኑን እኩል እንዲሆን በጣምም ጭለማ እንዳይሆን በጣምም የበራ እንዳይሆንብን ይህን ነገር ትኩረት ስጡት ለአሁኑ ስለማያመን ትኩረት አንሰጠውም ከታመምን በኋላ ደግሞ ምንም ማድረግ ስለማንችል አስቀድመን እንጠንቀቅላችኋለሁ ብራይቱን ቀንሱ ከዛ በኋላ ደግሞ በየ ሀያ ደቂቃ እረፍት እየወሰዳችሁ እዩት እያያችሁ አይናችሁ ማውለብለብ እንዲህ ልክ ኖርማል እንዳልሆነ ሰው ሁም ብላችሁ አይናችሁም ከበፊቱ የበለጠ ቅንድባችሁን ማንቀሳቀስ እየጨፈናችሁ መክፈት አትርሱ ትልቁን ጥቅም አለው ጥቅሙ ምንድን ነው አይናችን ድርቀት እንዳያስከትል ይሄ እንቧ እንዲያመነጭ እንዲረጥብልን ያደርግልናል ያደርጋል ዝም ብለን በትኩረት ባየን ቁጥር አይናችን እየደረቀ ስለሚሄድ አይናችን ማውለብለቡ ትልቁ ሚና ይጫወታል ዝም ብለን ሞባይል የምናይ ሰዎች በተለይ ማታ ማታ የምታዩ ሰዎች የሞባይል ነገር ትኩረት ስላልሰጠው ነው በራሲ ላይ ስላየውና ስለፈራው ነው አዘውትራችሁ የምታዩ ሰዎች እንደዛ አድርጉ ማታ ማታ ስታዩ ደግሞ መብራቱን ካጠፋችሁ የእሱን የሞባይሉን ብራይትም አጥፉት ከጨለማው ጋር እኩል እንዲሆን አድርጉት ከተኛችሁ ደግሞ ሬዲ ሆናችሁ ልትተኙ ስትሉ ከትራሳችሁ ስር አርቁ አንጎላችንን ይጎዳል ከላይ የሚመጣው ሚሴጆች ሊሆን ይችላል ያ ሪፍሌክት የሚያደርገው ብርሃን አይታወቃችሁም ብርሃኑ ውስጣችንን ይጎዳብናል እና ከእናርቅ ካጠገባችን እላችኋለሁ ይህንኑ ነው ለመናገር የፈለግኩት አይሆፕ ትጠቀሙበት አላችሁ ብዬ ተስፋ አድርጋለሁ አላህ በያላችሁበት ከክፉ ነገር ጠብቋችሁ ወደምትወዱት ወደምትፈልጉት ነገር ያደርሳችሁ የምትፈልጉትን ይስጣችሁ አሰላሙ አሌይኩም ወረህመቱላሂ በረካቱ።